سلام تنسلين يتكبراتشونا يتوداتشو ودي عشان بيت سبوچ زاري منغن ينغدي اتلاس عدسو منغر لاي ودى ولو سفر بميسدو منغج ميرجو يتوبيا وغنو چين كغودانا عنسالو بميل مفكر انغدي تالاق روشات زغاشتو بسفرانو يمنغن يو بزي سفر انغدي تلايو اتليتوچ شكبر انغدوچ انديوم ارتيستوچ بسفرانو تاقينتو ينن وددر لما كيد تزغاشتو هال نعم انغدي اموامكن ودن وددرو لنغبانو اسكا پوغرماتشن فتسامي عبراتشون اندت قويو باك بروتنا بفكر يمنغ ይርነቃቸው አለንታ ነኝ አብራችሁኑኑ እንግዲህ ሁሌም ስፖርት ያሸልማል ሁሌም ስፖርት ጤና ማረጋል ወገኖቼን ከጎዳና ላይ አነሳለሁ ሜርጆ ኢትዮጵያ سينتوك انت انا تسفي بالال اش انت نزار انغدي يتغناني نو تلك علامه لاي نو يتغناني نو نا ان علامه اندي سدغفتال كاوم قدم اني بمسرابت درجت اونم بمسرابت اوميدا دميبال كامباني است نمسراو بزي درجت است كاوم قدم لرجم امتات يميريجو ليجوچن الناس تمرالن ارغان نردالن سلازي هي علامه ياغوانيال ماهبر الافي نراچين سلمنوتا ያገባኛል በሚል ስሜት ነው ዛሬ እኔ ልጆቼን ተሰብስበን የመጣ ነው እዚህ በጣም ደስተኛ ነኝ መልካም ከዚህ ቀደም ከሜርጄ ጋር ብዙ ጊዜ ሰርታችኋል ማለት ነው አዎ በጣም ለረጅም አመት ልጆቼን እናስተምራለን አረጋያንን እንረዳለን እስካሁንም ይሄንን ማህበራዊ ኃላፊነት ድርጅታችን የተወጣ ነው እኛም እናግዛለን መልካም እንደዚህ አይነት አገልግሎት በተለይ ደግሞ ኢትዮጵያኖች ለኢትዮጵያኖች ነውና እንዳለ አላማችን ያንን ነገር ለመደገፍ ሌሎች ምን ማድረግ አለባቸው ብለ ታስባለህ ብዙ አይደለም እኛ በጣም ብዙ ነን በአገር ደረጃ በታስበው ትንሽ ብር ኮንትሪቢዩት ብናደርግ ሜሪ ጆይን አይደለም ሌሎቹንም ይመርዳት አቅም አለንና እርስ በርስ መተጋገዙ እንዳለ ሆኖ ሼር ብናረግ ሰፖርት ብናረግ ጊዜ ብንሰጣቸው ገንዘብ ብቻ ሳይሆንም አንዳንድ ጊዜ ንሱ አጠገብ ሄደን አይዟችሁ በርቱ ማለትም ትልቅ ገንዘብ ነው ስለዚህ ከዚህ አቋያ ማብራሪያ ላፊነት ለመጣውት ገንዘብ ብቻ ሳይሆን እኛም ራሳችን ወደ ንሱ የምንቀርብበት መንገድ ቢፈጠር መልካም ነው የሚልነት አለ በጣም እናመሰግናለን ቴንክ ዩ በጣም
የተከበራችሁ ተመልካቾቻችን እንግዲህ አሁንም ሩጫው ሊጀመር ነው ከዛ በፊት እንግዲህ የተለያዩ አትሌቶች ተሳትፈዋል በፕሮግራሙ ላይ ከተሳተፉ አትሌቶች መካከል እንግዲህ ከጎን አንድ አትሌት ይገኛል እስኪ ራስን አስተዋውቀን እኔ አቶ ተሻለ ስሞን ይባላል አትሌት ኦኬ አትሌት በግል ነው ወይስ በማን ነው በምን ላይ መጣው በግል ነው መጣው መልካም እስኪ ከዚህ በፊት ሜሪጂን ታውቀው ነበር አዎ በደንብ አውቃለሁ እና ወደፊት እኔን ከእንደዚህ ማገዝና የተሻለ የወደቆችም የጎዳና ልጆችን አንድ ብር መሰጠት ሳይሆን ከህይወት እንዲለወጥ ማገዝ በጣም ህልሜ ሆኖ አለ መልካም እስኪ እንግዲህ በሩጫው የማሸነፍ ሞራል አለ እንዴት ነው አንደኛ ወጣለሁ ብዬ ያስበኩኝ እንደ ቀነኒሳ ስለዚህ እንደ ቀነኒሳ አንደኛ ተወጣለሁ ብዬ አስባለሁ ስለዚህ ይህንን አላማ ለመደገፍ ሌሎችም ከዚህ ባሻገር ያሉ ሰዎች እንዲደግፉ ምን መልእክት አስተላልፈ በሞባይል ባንኪንግ በኢትዮ ቴሌኮም አሁን የመጣ ዲጂታል አጠቃቀም ያለ ቴክኖሎጂ ወጣታችን አሁን አዞንትን ጀምረን ያለው አቅም ጎዳና የወደቆችን ማገዝ በራሴ በኩል ደግፋለሁ ፈጣሪ ከረዳ ነገን እንደዚህ አይነት ካምፓኒ ከፍቼ መሰራት ህልሜ ነው እኔ ከወላይታ ሶዶ ነው ተወልደ አገር ኢትዮጵያ ነው እሺ እናመሰግናለን በጣም የተከበራችሁ ተመልካቾቻችን አሁንም እንግዲህ ቆይታችሁ ከኛ ጋር እንዲሆን በአክብሮት እየጋበዝን አሁንም ከጎኔ የዚህ አላማ ደጋፊ ነኝ ተሳታፊ አለ እስምን አስተዋውቀን አያልቅበት ተገኘ ይባላል ማን አያልቅበት ተገኘ እሺ አያልቅበት ዛሬ የተገናኘ ነው እንግዲህ ሮጣለሁ በሚል ወገናችንን ከጎዳና ላይ እናንሳ በሚል ነውና እንዴት ተገኘ እኔ ልጆቼ ናቸው እዚህ እንድገኛ አደረጉኝ በትምህርት ቤት መጥቶ እኔም በደስታ ነው የተቀበልኩት አሁንም በጣም ባየሁት ነገር ተደስቻለሁ የጎዳና ተዳዳሪዎችን ለማንሳት እዚህ በመገኘቴ በጣም ደስተኛ ነኝ መልካም ሜርጂን ከዚህ ቀደም ታቃት ነበር ወይም ደግሞ ያ ታቀው ነበር ድርጅቱን አቀዋለሁ ግን እንደዚህ መጥቻ አላቀም ለመጀመሪያ ጊዜ ነው ስገኝ ለመጀመሪያ ጊዜ ነው ዛሬ ተገኘሁት ግን በእንትን አቀዋለሁ እንግዲህ አንደኛው የሜርጂ አላማ ኢትዮጵያኖች ለኢትዮጵያኖች ናቸውና እኛም ሁላችንም እንደዚህ ጋ ሐላፊነት አለብንና ያንን አላማ ለመደገፍ ምን አነሳሳ ያው እንደ ኢትዮጵያዊ ማንንም ሰው የተቸገረ መርዳት ባላችን ነው የጎዳና ተዳዳሪዎችም ከኛው ይወጡ የኛው አካል ናቸው እነኚህን ለመርዳት ምንም ሰው መሆን በቂ ነው ስለዚህ ለዛ ነው ተገኘሁት መልካም እሺ በጣም እናመሰግናለን መልካም ቀንሽ እሺ የተከበራችሁ ተመልካቾቻችን እንግዲህ ዛሬ በዚህ በቦሌ አትላስ አዲሱ መንገድ ላይ ተገኝተን የሜርጂ ኢትዮጵያ የሩጫ ወገኔን ለማንሳት ሮጣለሁ በሚል መፈክር እንግዲህ ሁሉም ሰው ተሰባስቦ እንግዲህ ሩጫውን ለማስጀመር እንግዲህ እዚህ ጋር እንደምታያቸው በርካታ ልጆች ሩጫውን ደግፈው ወደዚህ መጥቷል ወገናችንን ከጎዳና ላይ እናነሳለን በሚል መፈክር ነው እንግዲህ እሺ ስምሽን አስተዋውቂ ገሊላ መኳንንት ትባላለች ገሊላ እንዴት መጣሽ ወደዚህ ያው የመጣ ነው በኦሚዳ ድርጅት አማካኝነት ነው እና ሜሪጆይን ለመደገፍ ሁሌም በውስጣችን ጥሩ ነገር ስላለ ጥሩ ነገር የሚሰራ ሰው ደግሞ ሁሌም መደገፍ ስላለበትም ሩጫውን በፍቃደኝነት እንሮጣለን እሺ ኦሚዳድ ምንድነው ንገሪን ኦሚዳድ ድርጅት ነው እና የተለያዩ እቃዎችን በመሸጥ ከውጭ በማስመጣት ሀገር ውስጥ ይሸጣል መልካም አንቺ ስምሽን አስተዋውቂ ዮስቲና ዳይት እባላለሁ እሺ ዛሬ እንዴት ተገኘሽ እኔም በኦሜዳ ድርጅት አማካኝነት ነው የተገኘሁት እና ከሩጫ የመጀመሪያ ነው በጣም ደስ ይላል ለእርዳታም ድርጅት ስለሆነ ደስ ይላል መልካም ከዚህ በፊት እንደዚህ አይነት ልምዶች አሏችሁ እኔ ከዚህ በፊት ተገኝቼ አላቅም የመጀመሪያ ነው እሺ አንቺ ስሜ ቢታና ያልቅበት ኬት ነው የመጣሽው በኢትዮጵያ ራንት ትምህርት ቤት ነው እዚህ ተገኘ ነው እና ደግሞ ሜሪጁ ኢትዮጵያ ወገኖቻችን ከጎዳና የምታንሳለው ወገኖቻችን ጎዳና ለሚኖሩ ወገኖቻችን ማንንም የሚደርስላቸው ስለሌለ ለነሱ በመدرس 3 ሆነን ከወንድሚና ከአባቴ ጋር ነው ተገኘውት
ኦኬ ስለዚህ እናንተ ሜሪጆ ለመደገፍ እየተገኝታችኋል ማለት ነው እሺ ወደፊት እንደዚህ አይነት ሩጫዎች መደገፍ አለባችሁ ብለሽ ታስቢያለሽ አዎ በደንብ አለባችሁ ምክንያቱም የሚሰበሰበው ለቲሸርት የምናወጣው ብር ሙሉ ለጎዳና ተዳዳሪዎች ስለሚውል ይጣቀማል ለኛም ለጤንነት ነው ሩጫው ስለዚህ መደገፍ አለባችሁ እሺ እናመሰግናለን እንግዲህ ያው ሜሪጆ ያው እንደሚታወቀው ህፃናት እና አረጋውያን ለሚሰራ ድርጅት ነው እንግዲህ እለት በእለት ያው የሜሪጆን የሚደግፉ ድርጅቶች እየቀነሰ በመምጣቱ ሜሪጆ እራሱን በራሱ የሚያስገኝ ገቢ ማስገኛ ያስፈልጋል ተብሎ ስለተ በቦርዱ ስለተነገረ ያው በእነሱ ምክንያት በሜሪጆ ትሬዲንግ ሚል ተቋቋመ ማለት ነው የዛኔ ሲቋቋም ስታፎችንም ጨመረን ብዙ ነገሮችን ፕላን አደረግን ማለት ነው እንዘን የመጀመሪያ ፕላናችን የነበረው የገቢ ማስገኛ ሩጫ ወይም ቻሪቲ ረን ማሰብ ነው ማለት ነው ሶ እሱን ፕላን አደረግን እንግዲህ ሜሪጆ በሚገኝባቸው ሁሉም ሴንተር ኤሪያዎች ላይ የሚዘጋጅ ይሆናል ማለት ነው በ2016 የመጀመሪያውን የገቢ ማሰባሰቢያ ሩጫ በሐዋሳ ህዳር 30 አካሄደናል ሁለተኛውን እንግዲህ ዛሬ እንደምታዩት ያካሄድን እንገኛለን ማለት ነው ቀጣይ እንቀጥላለን ወደ 40 ምንጭ ሆሳና ዲላ እያለን እስከ ዶዶላ ድረስ እንሄዳለን ማለት ነው ይሄን ይመስላል እንግዲህ የህብረተሰቡ ተቀባይነት ማለት ሩጫውን ለማገዝ ለመደገፍ ምን ያህል ነበር ተነሳሽነት ያው እንግዲህ ህብረተሰቡ እንደምታዩ ነው ያው አዲስ አበባ ላይም ያው ሜሪጆይ በጣም ተወዳጅነት አለው በህዝቡ ለት ታማኒነት አለው እና ሐዋሳ ላይም ያው በጣም እንደሚታወቅ ሜሪጆ ኢትዮጵያ በይበልጥ ይታወቃል እንግዲህ ያው እንደምታዩ ህዝቡ ፈሷል ማለት ነው ያ ይሄን ይመስላል
ملكام جديد لأن أنتم ملكام دلنا لنا كتيم برنامج تشارجو بس كيت عندي تنا كاكو بالي ملو تصفى نرجع لنا لأن برنامج هذا تينك بيتا نمسكنا ملكام وي Yes, coach. በጣም ደስ ብሎኛል ያጭር ጊዜ ቀዳችን እንዲደምቆ በመታየቱ በጣም ደስ ይለኛል ሜሪ ጆይ ከኋላ ብዙ ህዝብ እንዳለው ነው ማየው እንዳውያችሁት ብዙ ማስተዋቂያ አልሰራንም በሶሻል ሚዲያ ነው የጠራነውና የመጨረሻ ተደስቻለሁ እንግዲህ እንደዚህ አይነት ውድድሮች ሲካሄዱ አሁን እንደመረጃ ሁለተኛ ጊዜ ነው አይደለ ከዚህ ቀደም አንተ ላይ እንተካይዳው አይደለ ወደ ሐዋሳ አርጋቹ ነበር የሱስ እንዴት ነበር አቡት ሐዋሳም በጣም ደስ ይላል በጣም ከአምስት ሰው በላይ ነው የወጣው እዛም ባጭር ጊዜ ነው ያደረግነው በጣም ደስ ይላል የሚቀጥለው ደግሞ የዛሬ ሳምንት 40 ምንጭ አለ ከዛ ጥሩ ውስጥ ደግሞ ሆሳና አለን ከዛ ዲላ ደግሞ የካቲት ውስጥ አለን
መልካም እንደዚህ አይነት ውድድሮች እንግዲህ ሲዘጋጁ የተለያየ አይነት ተጣረዶች አሉ። ሰዎችን ከመጋዝ ከመተጋገዝ አንፃርና ሰውም ተረርቶ ወደ ተግባር ከመግባት አንፃር የገጠሙ ነገሮች ነበሩ። አዎ እንግዲህ አሁን የወቅታዊ ጉዳይ የኢኮኖሚው ጉዳይ ብዙ ምንም ስፖንሰር አላገኘንም፣ ግን ብዙ ቲሸርት በመርዳት ብዙ ካምፓኒዎች መንግስት መስሪያ ቤቶች እነቴን ምለው በጣም በጣም ደስ ይላል። እና በጣም ብዙ ቲሸርት ገዝተውዋል። ይሄ በጣም ያስደስታል። በግልም ይሄ ያየው ሰው ሁሉ ቲሸርቱን ገዝቶ ነው የመጣውና በዚህ አጋጣሚ በጣም አመሰግናለሁ። እሺ ለቀጣይ እንግዲህ ሌሎችም ሊሳተፉ በተለይ ደግሞ ለ40 ምንጭ አካባቢ ላሉ ሰዎች ጥሪ ለማስተላለፍ ሲመለከታለሽ እንደሻለሽ። እንግዲህ በየዛሬ ሳምንት 40 ምንጭ እንገኛለን። ባለው እንግዲህ እዛ ደግሞ ቲሸርቱ ለ300 ብር ለተማሪ 200 ብር ነው። ይሄንን በመግዛት ያገር ህዝብ እንዲሳተፍ እዛ ደግሞ ያረጋን ማከለ እየሰራ ነው። እሮጣለሁ፣ እባረካለሁ፣ ባረጋውያኑም እመረቃለሁ የሚል ነውና ሁሉም ሰው እንዳይቀር በዚህ አጋጣሚ አደራላለሁ። አሻም ቲቪን ደግሞ የሜሪ ጆይ የሚዲያ ፓርትነር ስለሆነ በሄድንበት ሁሉ አብሮን የሚሄድ አሻምን በጣም አመሰግናለሁ። እኛም እናመሰግናለን። እንግዲህ ቀጣይ ያሉ ውድድሮችንም ከእናንተ ጋር በጋራ ሆነን ተከታትለን የምንዘግብ መሆኑን በዚህ አጋጣሚ እንገልጻለን። እናመሰግናለን። እኔም ደግሞ በጣም አደራምለው ይሄንን ሩጫ ያዘጋጀ ነው በየከተሞች የምናዘጋጀው ከዚህ አዲስ አበባ ወጣቶችና ስፖርት ነው ብዙ ድጋፍ አርጎልናል። በጣም እናመሰግናለን። የአመት ሰው ይበለን ይብለናል። እንግዲህ በየአመቱ የጎዳና ተዳዳሪዎችን እናንሳ ይያል ችግሩ እስኪቀረፍ ድረስ ይሄንን እንግዲህ እንሮጣለን። እንዳትለዩን በየአመቱ ላለው አመሰግናለሁ። እሺ እኛም እናመሰግናለን። የተከበራችሁ ተመልካቾቻችን እንግዲህ አሁን ደግሞ በማከላችን አንጋፋ ደራሲናት እንግዲህ ራሷን ታስተዋውቀናለች። በብዙ ስራዎቿ በተለይ ደግሞ የልጆች መጽሐፍ ላይ በመስራት ተታውቃለች። ሜሪ ጆይንም እንግዲህ በብዙ በተለያየ መንገድ ተደግፋለች እና እስኪ ራስሽን አስተዋውቂን ተመልካቾች። እሺ እንደተባለው ሜሪ ጃፈር እባላለሁ። በርካታ የልጆች መጽሐፍን ደርሻለሁ። ከኩራዝ አሳታሚ ጀምሮ እስከ ሜጋ አሳታሚ ድረስ በመምሪያ ኃላፊነትና በተለያዩ የድርሰት ስራዎች ተሳትፌያለሁ። የሜሪ ጆይ ደግሞ የእድሜ ልክ አምባሳደር ነኝ። ከ20 ዓመት በላይ ከሜሪ ጆይ ጋር ነኝ። ከሜሪ ጆይ ጋር መኖር ማለት ለራስ መፈወስና ራስን ማዳን ማለት ነው። አይደለም ሌሎችን መርዳት፣ አይደለም ከሌሎች ጋር መሯሯጥ፣ መጀመሪያ ራስ ሲኖር ነው ጤናማ የሚሆነው። እነሱ ማለት ሜሪ ጆይ ማለት በተለይ ሲስተር ዘቢደር በጣም ፍቅር ናት። በጣም በጣም ለሰው ሀሳቢ ተቆርቋሪ፣ እግዚአብሔር ለዚሁ ስራ የሰጣት ስለሆነ ከእሷ ጎን መቆሜ ብቻ እኔንም ከበሽታዬና ከልዩ ልዩ ነገሮች ፈውሶኛል። በጣም ደስተኛ ነኝ። የተለያዩ ቦታዎች ላይ ከነ አብራር አብዶ ጋር በመሆን ከነ ፋንቱ ማንዶዬ ጋር በመሆን የተለያዩ የቅስቀሳ ስራዎችን እሰራ ነበረ። በጣም ደስ ይላል። የዛሬው ደግሞ የሩጫ ሁኔታ እጅግ በጣም የሚያስደስት ነው። በአሁን ሰዓት በርካታ ህጻናትንና አረጋውያን ሌሎች የተራቡትን ከጎዳና ማንሳት ማለት በእውነት ነው የምለው ተደስቶ ማደር ማለት ነው። በህይወት ስትኖር አንድ ነገር ካላገረገርክ ሰርተው ሞተ ነው የሚባለው። ሳይሰራ የሞተና ሰርቶ የሞተ ሰው የተለያዩ ናቸው። ስለዚህ ሜሪ ጆይ ማለት ተደስቶ ሰርቶ በጣም ብዙ ነገሮችን አገልግሎ በህይወቱ ቢያልፍ እንኳን ሞተ አይባልም። ምክንያቱም ስራዎቹ ሁሉ ነገሮቹ ኖረ ነው የሚባለው። ስለዚህ እኛም ይሄንን አስተዋጽኦ በማድረግ ከነሱ አራዮችን ተከትለን በመሄድ ብዙ በርካታ ስራዎች የሚቀሩ ነገር ስላሉ ይሄንን መስራት ለሌሎችም አራያ ይሆናለን ብለን በመገመት እንትጋ፣ እንበርታ፣ እንስራ። ይቀጥላል ደግሞ ወደፊትም 40 ምንጭ ላይም የሚቀጥል ሩጫ አለ። ይሄ ብቻ አይደለም የሜሪ ጆይ ጉዞ። የሜሪ ጆይ ጉዞ በርካታ ነው። ብዙ የቀሩ የተራቡ የተጠሙ አሉ። ይሄን ሜሪ ጆይ ብቻ ደግሞ ማድረስ አይደለም፣ ሁላችንም የኢትዮጵያ ሕዝቦች የተባለን ለሀገራችን ለወገናችን አንድ ቅጠል ብንበጥስ እነዛ የተበጠሱት ቅጠሎች ተሰባስበው ጎጆ ይሰራሉ ማለት ነው። ጎጆ ደግሞ ከተሰራ በኋላ ቤትም ሊሆን ይችላል። ስለዚህ ጠንክረን በርትተን ከሰራን ሰውን ከጎዳና ካንሳን፣ ሰው ማለት ነው መጀመሪያ ሰው ለመሆን ሰውን ከጎዳና ማንሳት ነው። ጥረታችን ብርታታችን ወደ እነሱ ቢሆን ጥራለሁ እላለሁ። በጣም እናመሰግናለን ስለነበረን ቆይታ። ቴንኪው። በጣም አመሰግናለሁ። ልበል ስምሽ? ቃል ኪዳን። እሺ ቃል ኪዳን፣ ሩጫው እንዴት ነበረ? ሩጫውን በጣም አሪፍ በሚል ሁኔታ አይቼዋለሁ። በጣም ቆንጆ ነው። ለእርዳታም ስለሆነ በጣም ደስ ብሎናል እና በዚህ ብትቀጥሉ በየአመቱ የመሮጥ ፍላጎት ስላለን ለእርዳታ መሆኑ በጣም ደስ ብሎናል።
መልካም እሺ ካንቺ ጋር እንምጣ ማለት ሰነይ ሰለሞን ባላላ እሺ ሰነይ ሩጫው እንዴት አየሽው ሩጫው ያው ከተጠበኩት በላይ ነው ብዙ ሰው ተሳትፏል እና ያው ለእርዳታ እንደሆነ መጠን አሪፍ ነው ብዬ አስባለሁ እሺ ሜርጆ ኢትዮጵያን ከዚህ ቀደም ታቂው ነበር አላቅ መረጃው ማነገረሽ እንዴት አገኘሽ ትምህርት ቤት የሆነች እሷ ተወካይ ነበረች በሷ በኩል ኢንፎርሜሽን አገኘ ለመሮጥ ፍቃደኛ ስለሆነ መጣንላችሁ እሺ ነን እሺ ማን ልበል ስምን እኔ በርናባስ ባላለሁ እሺ ከየት ትምህርት ቤት ነው የመጣው ትምህርት ቤት ከኢትዮ ፓረንስ እሺ ሜርጆ ኢትዮጵያን ከዚህ ቀደም ታቆው ነበር ሜርጆ ኢትዮጵያን አልነው ለመጀመሪያ ጊዜ ነው የመጣው ይሄን ቲሸርት ባጋጣሚ ያገኘሁትና 300 ብር ገዝቼ ለውጥ መጣው ማለት ነው ኦኬ ስለዚህ ገዝተ ነው ማለት ነው ገዝቼ ነው የመጣው እሺ እንደዚህ አይነት ነገሮችን በመደገፍ ምን አይነት የስሜት ሰማ በመደገፍ በጣም አሁን እቺን ቲሸርት ለብሼ ስለረጥኩኝ ብቻ መንገድ ላይ ያሉትን አረጋያን በትንሹም ቢሆን እንደረዳችሁ ያክል ይሰማኛል እናንተም ደግሞ ይሄን ኢቨንት ስለዘጋጃችሁት እጅግ አድርጌ ማመስገን እፈልጋለሁ እሺ እጅግ በጣም እናመሰግናለን ያ ብስራ ሰፋ ባላል እሺ ሩጫው እንዴት አገኘሽው አሪፍ ነው በጣም ደስ ይላል በጣም ሰፖርቲቭ ነው በጣም ከዚህ ቀደም ስለ ሜሪጆይ መረጃ ነበረሽ መረጃ አልነበረኝም ግን በስም አቋርጥ ስለዚህ በስም ነው እንጂ ዛሬ በአካል ተገኝተሽ በቦታው ተሳትፈሻል በሩጫው ላይ ስንተኛ ወጣሽ ምንም አልወጣው ኖርትሽም አይ ወጣለሁ ግን ያው ለደረጃ አይደለም እሺ በጣም እናመሰግናለን እኛም እናመሰግናለን ከ50 አመት በታች በተደረገው ውድድር ሶስተኛና የናስ ሜዳሊያ ተሸላሚ እንዲሁም የገንዘብ ተሸላሚ አድናው መኮንን ጭብጨባ ያንሳቸዋል ከ50 አመት ፔትራን ሁለተኛና የብር ሜዳሊያ ተሸላሚ ማናዬ ተስፋዬ በአምሳመጣች የዘንድሮ የሜሪ ጆይ ወደድር አሸናፊና የወርቅ ሜዳሊያ ተሸላሚ እንዲሁም የገንዘብ ተሸላሚ አሰፋ ጥላሁን ወይዘሮ ምህረት መልካሙን ከልብ እናመሰግናለን። ሲራስናስ ዲጄ ዊሊ ይባላል። እሺ ዲጄ ዊሊ እንግዲህ በብዛት ስምህን እንጂ እንደዚህ ባካል ብዙ አናውቀውምና እሺ ዲጄ ዊሊ በዚህ ሩጫ ላይ ምንድነው አስተዋጽኦ? ያው እንደምታዩ ሳውንድ ሲስተሙ ስቴጁንና ጣሪያውን እንዳለ ሙሉ ስፖንሰር አድርገናቸዋል። ስፖንሰር አድርገናቸዋል ብቻ ሳይሆን እገዛን ያደረግነው ምክንያቱም ከጎዳና ላይ ህፃናቶችን ለማንሳት ሁላችንም የበኩላችን አስተዋጽኦ እናድርግ ብለን ተነስተን ነው ያንን አላማ አንግበው ነው ስለተነሱ ያንን ለማገዝ ነው። ሁሌም የሚሮጅ አጋዥ ስለሆነ በዛ ነው። ስለዚህ ሰርግ ላይ ነበር መናገር ከሰርግ ባሻገር እንግዲህ እንደዚህ አይነት በጎ ስራዎችን መደገፍ ይበል የሚያሰኝ ነውና እንደዚህ አይነት ሌሎችም በአንተ ሙያ ያሉ ሰዎች በእንደዚህ አይነት ሊተባበሩ ምን ተፈጠረ? አው በየቦታው የሚዘጋጁ ፕሮግራሞች አሉ ለበጎ አላማ የሚውሉ ነገሮች። ሶ ስለዚህ እኛ ሳውንድ ሲስተም አለን እቃ አለን በእጃችን ያሉትን እቃዎች አውጥተን ለመልካም ነገርን ብንሰራ በጣም በየቦታው ማውን ይረዱ አሉ ተቋማቶች አሉ። ሁሉም ጓደኞቼም ወዳጆቼም ሁላችንም እንደዚህ አይነት ተባብረን በጋራ ብንሰራ የተሻለ ይሆናል። አሁን 5 ኪሎ ሜትር ነው የተደረገው እንግዲህ ለወደ በሚቀጥለው አመት ትልቅ ለማድረግ ነው። በየአውትሌቱ ላይ የተለያዩ ዲጄዎች ቢሳተፉበትና ገዛብ ያደርጉት በዚያው አጋጣሚ ጠይቃለሁ። እሺ ስለ ሜሪጆይ ከዚህ ቀደም መረጃ አለ ሲሜሪጆይ እንዴት ናስላል? ሜሪጆ ረጅም ጊዜ ነው ማግዘው እንግዲህ እንደ ቤተሰብ ነው ከሜሪጆ ጋር የቆየሁት። ሜሪጆ ብቻ ሳይሆንም ሌሎች ተቋማትም አሉ እነሱንም ማግዛቸዋለሁ በጣም ረጅም ጊዜ ነው ማቀው። መልካም እሺ ዲጄነት ምን ያህል ጊዜ ሆነ በዚህ አጋጣሚ? ኦልሞስት 21 አመት አካባቢ ሊሆን ነው እንግዲህ በዲጄነት በጣም ረጅም ጊዜ ነው የሰራሁበት አሁንም እየቀጠልኩ ነው። ኢቨንት ነው አሁን ኦርጋናይዝ ያረገን ያለ ነው እንግዲህ ትልልቅ ኮንሰርቶችንም ኢቨንቶችንም እየሰራን ያለ ነው። እንዳየው አዳዲስ እቃዎች አምጥተን እንግዲህ ሳውንዱን እንደሰማው ነው ጥሩ ነገር እየሰራን ያለ ነው። አዎ መጪው ጥምቀትም ሰርግ ወቅት ነውና መልካም የሰራ ጊዜ እንዲሆንልህ ባሻም ስም አሻሞች በጣም አመሰግናለሁ በርቱ። አሻም ቲቪ በጣም አሪፍ ነው አመጣጣችሁ በተለይ የፕሮዳክሽን አካሄዳችሁ በጣም ነው የሳውንዶቻችሁ ላይ በጣም የሰራችሁት ሎጎዎቻችሁ በጣም ነው የሚያምሩት
እዚህ ቀጥሉበት ሞር እንግዲህ ስቱዲዮ ደግሞ የራሳችሁን ገንብታችሁ ማለት የሳውንድ ስቱዲዮ ማለት ነው ለእያንዳንዱ ፕሮግራም ደግሞ የራሱ የሆነ ባክግራውንድ ሳውንድ ቢኖር በየመክራለው በጣም አሪፍ አካሄድ ነው እየሄዳችሁ ያለው በርቱ አሻሞች ሁለተኛና የብር ሜዳሊያ ተሸላሚ ኩሪ መገሳ እነዚህ አትሌቶች ቀደም ብዬ ለመግለጽ እንደሞከርኩት ኢትዮጵያን በተለያዩ የሩጫ አደባባይ ስሟን ያስጠሩ ሰንደቋ ከፍ ብሎ እንዲውለበለብ ያደረጉ ናቸው እና ሞቅ አድርጋችሁ የሞራል ድጋፍ ስጧቸው። እሺ በመቀጠል የአትሌቶች የዋናዎቹ አትሌቶች የሽልማት ስነስርዓት ይቀጥላል። ይህንን ሽልማት የሚሰጡልን የሜሪ ጆይ ዋና ቦርድ ሰብሳቢ ኢስማኤል ሸዋ። በሴቶች ምድብ በተደረገ ውድድር ሶስተኛና የነሐስ ሜዳሊያ ተሸላሚ ቆንጂት መላኩ ከአራዳ ክፍለ ከተማ። ሁለተኛና የብር ሜዳሊያ ተሸላሚ ብርቱካን ብርሃኑ በግል በግል ተመዝግባ ያሸነፈች ተወዳዳሪ ናት። ሞቅ አድርጋችሁ አጨብጭቡላት። በ2016 የሜሪ ጆይ ወገኖቼ ከጎዳና ላይ አነሳለሁ የአምስት ኪሎ ሜትር የሩጫ ውድድር አሸናፊ እና የወርቅ ሜዳሊያ እንዲሁም የገንዘብ ሽልማት ተሸላሚ ንግስት ሞላ። ንግስት ሞላ አሸናፊና የሜሪ ወርቅ ሜዳሊያ ተሸላሚ ናት። ንግስት ሞላ የአስር ሺህ ብር ተሸላሚ ናት። አቶ ኢስማኤል ሽልማቱ ስለሰጡልን ከልብ እናመሰግናለን። እሺ አትሌት ገዴው አሚን በጣም እናመሰግናለን። የሚቀጥለው አመት ለሰላም እንገናኝ እግዚአብሔር ይርዳል። ሰላም ነውቻ ባባይ። የተከበራችሁ ተመልካቾቻችን እስካሁን ስትከታተሉት የቆያችሁት ሜሪ ጆይ ኢትዮጵያ ወገኖቼን ከጎዳና ላይ አነሳለሁ በሚል እንግዲህ የተዘጋጀው ልዩ የሩጫ ፕሮግራም ነበረ። እንግዲህ በሩጫው ላይ የተለያዩ ሰዎችን አግኝተን ወደ እናንተ ስናካፍል ቆይተናል። ሳምንት እንግዲህ በተለየ ፕሮግራም እስክንገናኝ እስከ ሳምንት ቸር ሰንብቱ እያልን የፕሮግራሙ አዘጋጅና አቅራቢ ይድነቃቸዋል ተነበርኩኝ። እስከ ሳምንት ቸር ቆዩን።